ፈርምልኝ ይሉኛል። ግማሾቹ ና ፎቶን እናሳይ ይሉኛል። ለምን አንተ የራስህ ዩቲዩብ ቻናል አትከፍትም? እኔ ፈርምሻለሁ አልሐምዱሊላህ አላችኋል። እናት ለልጇ ትራራለች። እናቴን ስለምወዳት እህል አልቀምስም ነው የምትለው። ቢስሚላሂ ረህማኒ ረሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም ዝነቸር ይጥበቃ ምን ጊዜም ከናንተ ጋር ይሁን። ኢትዮጵያ ላይ ከመጣው አንድ ሰው በጣም ማግኛውት ምፈልገው ሰው ነበር እና ደውዬለት አሁን እሱ ወደ እኔ እንግዳይ እየመጣ ነው። እናንተም በኮሜንት አንዳንድ ያስቀምጣችሁ ጥያቄ አለ፣ እሱንም ጥያቄ እንጠይቀዋለን። ቢላል ወይንም ጀላሉ ይባላል። ታዳጊ ጀላሉ ኢንሻአላህ ያው ታቆታላችሁ በተለያየ ሶሻል ሚዲያ ላይ ቲክቶክ ላይ እናቴ እኔ ስጋ እናቴ ሳትበላ ስጋ እኔ አልበላም ብሎ የተናገረው ቢላል ወንድማችን ማለት ነው። እና አሁን ወደ ጋር እየመጣ ነው። ቪዲዮ ላይክ ማድረግ አትርሱ። ከኛ ጋር ሆኖ ያው እንግዳችን መጥቷል እንቀበለው ነው። እንግዲህ ቃል በገባውላችሁ መሰረት እንግዳችን ቢላል ወይንም ጀላሉ እኛ ጋር ከእናቱ ጋር ተገኝተዋል። ያው ቢላሉን ቲክቶክ ላይ ሁላችሁም አይታችሁታል። አንድ ቪዲዮ እኔ እናቴ ስጋ ሳትበላ አልበላም ብሎ የተለቀቀ ቪዲዮ ነበር። በጣም በተለያየ ሶሻል ሚዲያ ላይ ዩቱብ ላይ ቲክቶክ ላይ በጣም ተሰራጭቶ ብዙ አውቆታል። ማሻላ አላህ ሳላህ ልጅ ያርገው ወንድማችን። ዛሬ እኔ ደግሞ ኢትዮጵያ ከመጣሁ እሱን ልጅ ሳላይ አልሄድም ብዬ ደውዬለት ማሻላ እኔ ጋር ሊዘይሩኝ ቤት መጥተዋል እና እስኪ ዛሬ ልዩ ቀን ነው ከቢላል ጋር የምናሳልፈው። ቢላል ኬፍ ሀለክ? ሰላም አለይኩም። ዋአለይኩም ሰላም ረመቱላ በረካቱ። ማዘር እንኳን ደህና መጡ። እርሶንም በማየቴ በማግኘቴ በጣም ደስ ብሎኛል። አህለን ወሳህለን እላቸዋሉ። ማዘርም እሺ በሉ። አሰላሙ አለይኩም ረህመቱላ በረካቱ። ጠርተኸኝ በመምጣቴ በጣም አደንቀሃለሁ። በጣም አላህ ይስጥልኝ። አመሰግናለሁ እላለሁ። አሚን አሚን። ማዘር እርሶም እንግዲህ እኔ እናት ኖት ማሻላ። በጣም ያው በስልክም ብዙ ጊዜ ተዋውቀንም ብዙ ጊዜ አውርተናል እና ያው እዚህም ከመጣሁ በኋላ ስላገኘሁት እኔም በጣም እጅግ ደስተኛ ነኝ። አልሐምዱሊላ። ቢላል እስኪ ምን አዲስ ነገር አለ? አሁን እንግዲህ ቲክቶክ ላይ ዩቱብ ላይ እንግዲህ ብዙ ሰው አውቀዋል። እስኪ አንዳንድ ነገር አጫውተን። ቲክቶክ ላይ አሁን ቲክቶክ ላይ በታየው ቁጥር ሁሉም ህዝብ ይመጣና ፈርምልኝ ይሉኛል። ግማሾቹ ና ፎቶን እነሳ ይሉኛል፣ ግማሾቹ ና ቲክቶክ እነሳ ይሉኛል። አለም ሁሉ እንደሚያውቅ እናድርግ አትፈርምሽም እንዲ ሲሉኝ እኔ ፈርምሻለሁ አልሐምዱሊላ አላቸዋለሁ። ማሻላ ደስ ይላል። እስኪ አሁን ስልክ ሲደወልልሃል? እኔ አሁን ከጀርመን ደውዬ ነው የተዋወቅኩ እና እዚህ መጥቼ ማገኘው። እስኪ ከየት የተለያየ ሀገር ስልክ ተደውሎ ያውቃል? አዎ ከጃፓን ከአሜሪካን ከደቡብ ሱዳን እና ከተለያዩ ክልሎች ይደወልልኛል። ማሻአላ እኔ አሁን ስመጣ ሳይ በቲክቶክ ላይ ሳይ በቃ ትልቅ ሰው ትልቅ ልጅ ነበር የጠበቅኩ እና ግን ገና ትንሽ ልጅ ነው። ማሻአላ ማለት እድሜ 14 ስለሆነ በቃ ትልቅ ሰው ነው ትልቅ መስለኝ ነበረ። እስኪ እድሜ ስንት ነው? እድሜ 14 ነው። 14 ነው። ስንተኛ ክፍል ተማሪ ነው? አሁን የስድስተኛ ክፍል ተማሪ ነኝ። ትምህርት ቤት ሳይሆን ትምህርት ቤት ስትሄድ እንዴት ነው? አሁን በቲክቶክም በዩቱብ ብዙ ሰው ስላወቀ ትምህርት ቤት ላይ እንዴት ነው? ተማሪዎች ምን ይጠይቀዋል? ያስቸግረዋል? እና ፎቶን እነሳ ይለዋል? ምን ይለዋል? አድናቂህ ነኝ ምናምን ይሉኛል። አድናቂህ ነኝ እኔ ለአንተ ነው እንደውም ፈርምልኝ ነው ይሉኛል። ፈርምልኝ ይለዋል? አይ ቆይ እኔ ስክሪፕት አለ ለእኔም ትፈርምልኛለህ በኋላ አለ እና እስኪ ምን አሁን ይሄ ቪዲዮ ከታየ በኋላ ምን ለውጥ ታይተሃል? ምን የተለወጠ ነገር አለ? አሁን የተለያዩ ሚዲያዎች መጥቶ ቀርጸዋል ቤት እንደ ሀሩን ሚዲያ ብዙ ሚዲያዎች አይደል? እና ከዛ በኋላ አንተ ህይወት ላይ የተለወጠ ነገር አለ? አዲስ ነገር አለ? የለም ያው ነው ያው ቢኮል ለም እንደዛ ያልኩ መሰለ ቀድሜ ስለተቀረጽኩኝ ሁሉም ሞልቷል ይላሉ። ኦኬ ለዛ ነው ማሻአላ። እኔ ግን ምልህ እንደ ሀሳብ እንደ ወንድም ማቀርብልህ ያን ሀሳብ ለምን አንተ የራስህ ዩቱብ ቻናል አትከፍትም? ለራስህ የራስህ ቲክቶክ አይኖርህም? የራስህን እንደዚያ ነገር ቢኖርህ እኔ ደስ ይለኛል።
ችሎታው ስላለ ሰውን ማሳቅ መጫወት ስለምችል እኔ እነተ ለመናገር ኢትዮጵያ ከመጣው ካንተ ጋር በስልክም ሳወራ በጣም እንደ ስቅ ያላቅ ማለት እና በጣም ሰውን ማሳቅ መጫወት ጥሩ ሰውን ታዝናናለህና እንደዚህ ነገር የራስ ዩቲዩብ ቻናል ቢኖርህ መልካም ነው ላለው እኔ እና ያው ካሜራ የሚቀርጸን ወንድማችን ኮምፒውተር ኢንጂነር ነው ያው ሳይንቲስት ነው በዚህ ጉዳይ ላይ ችሎታ ስላለው እኔም ይችላልን የራስን ቻናል ዩቲዩብን ከፍትልህና በራስ አካውንት የራስህ ነግሮች ቪዲዮዎች አጥር ያለ ቪዲዮ እየለቀቅ እኛ እናስተምራለን አይመስልም ይመስለኛል ጥሩ ነው አይደል አህ እዛ አንድ አንዴ ደግሞ ከማዘርጋም ይሆንክ እናተ መሽም ተወዳላል አሁን አንተ አንድ ነገር ልንገር አንተ በጣም እድለኛ ነህ እናተ ካንተ ጋር አለች እኔ በአሁን ሰዓት እናቴ ያጠገበ ብትሆን በጣም እመኝ ነበር ግን እናቴ ወደ አኺራ ሄዳለች እና እናት ማለት ታቃላ አንተ ከዚህ በፊት ተነግራል እናት ማለት ምን እንደሆነ ታቃላል ምን ማለት ነው የጀነት መገኛ ናት የጀነት መገኛ እና ከዚህ በፊት ምስለናት ስትናገር ነበር እናቴኮ አንተ ምንድነው ያልከው አንዱ እኔ ስጋ ልጋብስ ስለምንድነው ያልከው እኔ እናቴ ስጋ ሳትበላ እኔ አልበላ አዎ ለምን ለምን ምክንያቱም እናቴን ስለምወዳት እናት ለልጇ ልጄ ካልመጣ እኔ ምግብ አልበላም እህል አልቀምስም ነው የምትለው እናት ኦኬ ማሽ ለምን እናት ለልጇ ትራራለች ትራራለች ስለዚህ አንተም እናት ሳትበላ አንተ አትበላም ማሻአላ እናት ማለት ትልቅ ነገር ነው ታቃለህ በዲን እስላም ሱመ ኡሙክ ሶስክ ከዛ በኋላ ነው አባት አይደል ስለዚህ እናትን በደም መከባከብ አለብህ እና እናትን በደም መጠበቅ አለብህ እና ተመልካቾቻችን አንድ አንድ ጥያቄ ያቀርቡታል እኔ ምን አልኳቸው ጀላሉ እኔ ጋዛሬ እንግዳ ነው ምን ልጠይቁላችሁ ቢይ ያቀርቡ ጥያቄ አለ ጥያቄውን በኋላ መጨረሻ ላይ ጥያቄውን እንጠይቃለን እኔ ግን አተ ከጀርመን ያመጣው ልስጦታ አለ ያውና ይሄን ስጦታ እዚሁ ተመልካቾቹ ፍፍት ሸልማለሁ ኢንሻአላህ እኔ እንግዲህ በግምት ነው ያመጣውል እንደዚህ ሶሪጅን ሰምጥቼልሃለሁ እሺ ቲሸርት አምጥቼልሃለሁ ሹክራን ሹክራን ሌላም ሶሪ ቲሸርት አምጥቼልሃለሁ እና ይሄ ደግሞ ለማዘር ነው ኢንሻአላህ ይሄ ለማዘር ነው ያመጣውላችሁ ማዘር ኢንሻአላህ ይሄ ደርሶ ነው ኢንሻአላህ ኢማን ልበስ አሚን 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 ይሄ ደግሞ ምን እንደሆነ ታውቃለህ አያ ይሄ የግር ነው የግር ቅባት ነው ይሄን አንተ ምን ታረጋለህ እኔ ድሮ እናቴ ዱኔ ላይ ያለች እሷ ጋር ሲሄድ ይሄን ቅባት ይጂ ሁሌ ማታ ማታ በዚህ ግሮናሻት ነበር እና ዱዓ ታረግልኝ ነበር አያ አንተ ግን እናታው ዱኔ ላይ ስላለች ማታ ማታ እነሱ ሲመጥ ቤት ግስት ገባ ይሄን ትከፍትና ገባ ትልጣዋለ ከዛ እናተ ነግረን ታሻለ ትልቅ አጅር ታገኛለህ አላህ ዘን ትልቅ አጅር ታገኛለህ ይሄን አንተ ሰጣለሁ ለኔ ለማንም ዳትጠቀም ለማን ነው ለነ ሲስተር ምናም ይሄን እናቴ ብቻ ነው የምትለው እሺ እና ይሄም ለማዘር ሽቶ ነው ኢንሻአላህ አላህ ሽቶኛ ሽቶ አላህ ያርጋ አሚን አሚን ይሄም ለየለርሶ የፊት ቅባት ነው ኢንሻአላህ የፊት ቀን ቀን የሚቀቡት ቅባት ነው እና ይሄን አንተ ቃል ትገባልኛል እገባለሁ አለተ والله مسلم كمال ايواش متقال ثلاث قن والله ما له تكون ثلاث قن اصوم له ما له لكن لذلك هي ماذا ماتا ما زرنت قبات تقباچوال انا هنا سطوطه انا كفلكم بحالا لي وته لبس مقير تشلال اهو مسام بلال بزو نجر نچواتالن انا ይሄኛውን ማዘላስ ከባው እንሻአላህ ዲን መዱንያ ሽቶ አላህ ያርግልኝ አሚን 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 አዱንያ በመቾታ ሄራ በጀነት አላህ ያርግልኝ አሚን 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 ናይ እዚህ ጋር ይቀመጥ አይ በኋላ ከፈለክም እንደነስተዋለ ስቴት ወስደዋለ ከፈለክም እዚህ መቀየር ትችላለ ቀይረዋለ ችግር የለው ውድ የሙቤ ተመልካቾች ከዛ በኋላ ደሞ በመቀጠል ያው እናንተ ያቀርባችሁ ጥያቄ አለ ለቢላል ወይ ለጀላሉ እንዲጠይቅላችሁ እሱን ጥያቄ ይጠይቅላችኋለሁ ከኛ ጋር ሆኑ ቪዲዮ ላይክ ማድረጉ እያተም እንዳትልቁ አባቹን ቆዩ አሁን መሳበልተን ደሞ ከዛ በኋላ ደሞ እንጫወታለን አይደል ኦኬ አሁን ቀጣ ካፍታ በኋላ ተመልሰን እንመጣለን መሳችን ደሞ እንበላለን።